ሰላም ውድ የተከበራችሁ የጤና ቴክኖ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም። ዛሬ የምናየው እንግዲህ ዳታቤዝ ይሆናል ማለት ነው። እንግዲህ የተለያዩ ዳታቤዝ አይነቶች አሉ። ከነዚህ ውስጥ በቀላሉ የምንጠቀመውኛ ብዙ ጊዜ የምንጠቀምበትን ዳታቤዝ የሆነውን ማይክሮሶፍት ኦፊስ አክሰስ ዳታቤዝ እናያለን ማለት ነው። እንግዲህ ስለዚህ ከማየታችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ እና ያደረጋችሁ ደግሞ ላይክ፣ ኮሜንት፣ ሼር በማድረግ ለተለያዩ ሰዎች እንዲደርሱ ማድረግ ትችላላችሁ ማለት ነው። እንግዲህ ወደ ዛሬ ፖርሽን ስንመጣ እንግዲህ ማይክሮሶፍት አክሰስ ወይም ዳታቤዝ ነው። እንግዲህ ይህን ከማየታችን በፊት አክሰስን ከማየታችን በፊት ዳታቤዝ ምንድነው የሚለውን ነገሮች እናያቸዋለን ማለት ነው። በዚህ ውስጥ እንግዲህ ኦብጀክቲቮች አሉት። ለምሳሌ ዲፋይን እናደርጋለን ዳታቤዙ፣ ፋይል ማኔጅመንት፣ ባክአፕ እንዴት እናደርጋለን፣ ሪፔር እንዴት እናደርጋለን፣ ፊልተር፣ ሶርት የሚሉትን ነገሮች እናያለን። ግን ዳታቤዝ ማለት ምን ማለት ነው የሚለውን እናያለን ማለት ነው። ስለዚህ ዳታቤዝ ማለት the collection of data ነው። የተለያዩ ዳታዎች ኮሌክሽን ነው። organized to allow storage, access, retrieve and use of data ነው። ዳታቤዝ እንግዲህ እንደ ማስቀመጫ ነው። ለምሳሌ አንድ ነገር ስናስቀምጥበት ስፔስ አለው ማለት ደግሞ there is storage ማለት ነው። እዛ ውስጥ የምናስቀምጠው ግን ኮሌክሽን ኦፍ ዳታዎች ናቸው። ዳታዎቹ ግን ኦርጋናይዝድ የሆኑ ሪትራይቭ መሆን የሚችሉ ስንፈልግ ለምሳሌ ፊልተር፣ ሾርት ማድረግ የምንችላቸው አይነት ዳታዎች ናቸው ማለት ነው። እንግዲህ ዳታቤዝ ክሬት ስናደርግ ዳታቤዝ ብቻውን መሆን አይችልም። አትሊስት ዋን ቴብል ሊኖረው ይገባል ማለት ነው። ኮመን ነው። አትሊስት ዳታቤዙን ክሬት ካደረግን በኋላ ግን አትሊስት ዋን ቴብል ሊኖረው ይገባል ማለት ነው። ወደዚህ ስናመጣው ለምሳሌ ማኑዋሊ በተለያዩ ኦፊሶች ውስጥ ምን አለን? ፋይል ካቢኔት አለን። ስለዚህ ፋይል ካቢኔታችን ውስጥ በተለያዩ ነገሮች ፎርቲፎሎም ሊሆን ይችላል ሊሆን ማህደር ውስጥ ያደረግ ፋይላችን እናስቀምጣለን። ይሄ ደግሞ ኮምፒውተራይዝድ በሆነ ሚንስ እሱ ማለት ነው ፋይላችንን አሬንጅ አድርገን በፈለግነው ሚንስ የምናስቀምጥበት እንግዲህ ዳታቤዝ ይባላል ማለት ነው። In large organization there is jobs of database administered to database ማለት ነው። እንግዲህ ዳታቤዝ ላለው ኦርጋናይዜሽን ወይም ለተላለቅ ኦርጋናይዜሽን እንግዲህ ሀገራችን ውስጥ ያሉትም ዳታቤዝ ያላቸው ምን አለ ማለት ነው ዳታቤዝ አድሚኒስተር ማለት ደግሞ ይሄን ነገር ኮንትሮል የሚያደርግልን ማለት ነው። ስለዚህ አክሰስን ከማየታችን ዳታቤዝ ምንድነው የሚለውን ነገር በደንብ ማወቅ አለብን። ስለዚህ እያንዳንዱ ዳታዎችን ኮምፒውተራችን ላይ ወስደን ኦርጋናይዝድ በሆነ አክሰስ ማድረግ በምንችልበት ሜትድ የምናስቀምጥበት ሚንስ እሱ ዳታቤዝ ይባላል። እንግዲህ ዳታቤዝ ሲጀመርም እንደነገርኳችሁ አክሰስ አንዱ ዳታቤዝ ነው። ለምሳሌ ኤክሴል ዳታ የምናስቀምጥበት አንዱ ዳታቤዛችን ነው። ሌላ ኦራክል፣ ማይስኩዌል እንግዲህ ፕሮግራሚንግ ላንጉጅ ወይም እነዚህ ሶፍትዌር ዴቨሎፕ የምታደርጉ ሰዎች ብዙ ዳታቤዝ እንዳሉ ታውቃላችሁ። ይህን ካየን በኋላ እንግዲህ አንዱ ዳታቤዝ ነው ያልነውን ማይክሮሶፍት አክሰስ ምንድነው የሚለውን እናያለን ማለት ነው። ማይክሮሶፍት አክሰስ አንዱ ምንድነው ዳታቤዝ ማኔጅመንት ሲስተም ነው። ዳታቤዛችንን ማኔጅ የምናደርግበት ሲስተም ውስጥ አንዱ ምንድነው ማይክሮሶፍት አክሰስ ነው። ዳታቤዝ ማኔጅመንት ሲስተም a software tools that allow use a computer እንግዲህ የምንጠቀመው ምንድነው ኮምፒውተር to create database, add መጨመር፣ change and delete data into the database ነው። ዳታቤዝ ማኔጅመንት ሲስተም ደግሞ ሶፍትዌር ነው። ዳታቤዝ የምናስቀምጥበት ነው ብያቸዋለሁ። ዳታቤዝ ማኔጅመንት ሲስተም ደግሞ ሶፍትዌሩ ነው። ይሄ ሶፍትዌር ደግሞ ማይክሮሶፍት አክሰስ አንዱ የሶፍትዌር ነው። እንግዲህ ቢልጌት ወይም ከሰራቸው እነዚህ ማይክሮሶፍት ወርድ፣ ኤክሴል የተለያዩ ሶፍትዌሮች አራሉ ወርድን ኢንስታል ስናደርገው ወይም አጠቃላይ ማይክሮሶፍትን
ኢንስታል ስናደርገው እነዚህ ፊውቸሮች አሉት። ከነዚህ ውስጥ አክሰስ አንዱ ዳታቤዝ ማኔጅመንት ሲስተም ነው። እዚህ ውስጥ እንግዲህ ስንፈልግ ዳታዎችን አድ የምናደርግበት፣ ሌላ ደግሞ ኤዲት የምናደርግበት፣ አፕዴት ወይም ዲሌት የምናደርግበት ሚንስ ዳታቤዝ ማኔጅመንት ሲስተም ይባላል ማለት ነው። እንግዲህ የተለያዩ ዳታቤዝ ማኔጅመንት ሲስተሞች አሉ እንደነገርኳችሁ። ኦራክል ሊሆን ይችላል፣ ኤስኪዩኤል ይችላል፣ ሌላ የተለያዩ ማለት ነው። ለምሳሌ አክሰስ ለምን እንጠቀመዋለን? አንድ ሶፍትዌር ስንመርጥ ለምንድን ነው የምንጠቀመው የሚለውን ሁሌም መጠየቅና ማወቅ አለብን ማለት ነው። ስለዚህ አክሰስን የምንጠቀምበት ምክንያቶች ምን ናቸው? ለምሳሌ ኢዚ ቱ ለርን፣ ማንኛውም ሰው ኮምፒውተር ተማረም ያልተማረም የትኛውን ፊልድ ውስጥ ወይም እንትን ውስጥ ያለ ሰው ይህንን በቀላሉ መማር ወይም ማወቅ የሚችለው ስለሆነ ማለት ነው። ሌላው ኮስት፣ ሎ ኮስት፣ ለምሳሌ ኢዚሊ ዳውንሎድ አድርገን ማንኛውም ሰው የትኛውም ሴክተር ላይ የትኛውም ፖዚሽን ላይ ያለ ሰው በቀላሉ መጠቀም ወይም በቀላል ገንዘብ ማግኘት የሚችለውን ነው ማለት ነው። አቫይሌብል ነው ሁሌ። ለምሳሌ አንዳንድ ሶፍትዌሮች እንግዲህ ብዙ ጊዜ እሺ ላይሉ ይችላሉ፣ ግን ይሄ አቫይሌብል ነው፣ ብዙ ጊዜ አያስቸግርም ማለት ነው። ዛት ሚን ኢዚ ቱ ዩዝ ማለት ነው፣ ለመጠቀም ቀላል ነው፣ አቫይሌብል ነው። ምክንያቱም አንዳንዴ ላይሰንስ የሚጠይቁ ብዙ ነገሮች አሉ ማለት ነው። ስለዚህ በቀላሉ ማግኘት የምንችለው ነው ማለት ነው። እንግዲህ ዲዛይን ፕሪንሲፕል ዊ ለርን ካን ኦልሶ አፕላይድ ኢንተርፕራይዝ ሌቭል ዳታቤዝ ማኔጅመንት ሲስተም ነው። በፈለግነው ሌቭል በቀላሉ እንግዲህ መጠቀም የምንችልበት ነው። ሌላኛው ኢንተርፌሱን በጣም ቀላል ነው። ለምሳሌ ያሉት ኢንተርፌስ ማለት እንግዲህ ስናየው በቀላሉ የሚገባን አይነት ኢንተርፌስ ነው ያለው ማለት ነው። ስለዚህ እነዚህ ስላሉት ከሌላው በምን ይለያል የሚሉትን እነዚህ ዋና ምክንያቶች ናቸው ማለት ነው። ስለዚህ አክሰስ ደግሞ ምን አሉት የሚሉትን ወይም ኦብጀክት አሉት። ኦብጀክቶች ደግሞ እንግዲህ ኦብጀክትስ ማለት ደግሞ ለምሳሌ የተለያዩ አንድ ዳታቤዝ ክሬት ካደረግን በኋላ የተለያዩ ኦብጀክቶች አሉ በሱ ውስጥ የሚይዛቸው ኮንተንቶች ማለት ነው። ምን ሊኖር ይችላል? ቴብል፣ ኩዌሪስ፣ ሪፖርት፣ ፎርምስ፣ ማክሮስ፣ ሞዱልስ የሚባሉ እነዚህ ኦብጀክቶች አሉ ማለት ነው። እነዚህን እያንዳንዳቸው እናያቸዋለን ምን ማለት እንደሆነ እናንተ እስከ መጨረሻው ተከታተሉ። እንግዲህ ዳታቤዝ ክሬት ስናደርግ ያው ፕራክቲካል ፓርቱን ዛሬ አናየውም። አስ ቲዮሬቲካሊ ስናፕሻት አድርጌ ካስገባውት አኳያ እንደምታዩት ዳታቤዛችሁን ትከፍታላችሁ፣ አክሰስ አለ፣ ሰርች ታደርጋላችሁ። እንግዲህ ስጭኑ 2010 ሊሆን ይችላል፣ 2013 ሊሆን ይችላል፣ 2007 ሊሆን ይችላል፣ 2016 ሊሆን ይችላል ማለት ነው። ስለዚህ ከጫናችሁ በኋላ ያው እንዴት የፈጠነው ዳታቤዝ ካለን እንዴት ኦፕን እናደርጋለን ወይስ አዲስ እንዴት እንፈጥራለን የሚለውን ደግሞ በፕራክቲካል ፓርቱ እናያለን ማለት ነው። ስለዚህ ዳታቤዝ ክሬት ካደረግን በኋላ ምን አለው? ቴብል አለው ብያችኋለሁ። ስለዚህ ቴብል ስንፈጥር የተለያዩ ሪከርዶች አሉት፣ ፊልዶች አሉት። ለምሳሌ ኦብጀክት ለምሳሌ አንድ እንውሰድና ኤምፕሎይ ሊሆን ይችላል። ኤምፕሎይ ውስጥ እንግዲህ የተለያዩ የኤምፕሎይ መገለጫ ወይም አትሪቢዩቶች አሉ። ለምሳሌ ኔሙ፣ ኤጁ፣ ሴክሱ፣ አይዲው እነዚህን ሁሉ ያዙ ፊልዶች አሉ። በእነዚህ ውስጥ አትሪቢዩቶቹን የምንጽፍባቸው ማለት ነው። ስለዚህ ይሄን ሁሉ ያዘልን ቴብል አለ ማለት ነው። በዚህ ውስጥ የምናስገባቸው ዳታዎች ደግሞ ሪከርድስ ይባላሉ ማለት ነው። ዋት ኢዝ ቴብል? ቴብል ማለት ምን ማለት ነው? ለምሳሌ ቴብል ሲባል ሌላ ነገር ሊመስል ይችላል። ቴብል ኤ ሴት ኦፍ ሪከርድስ ነው። ለምሳሌ ሪከርድስ ማለት አሬንጅድ የሆኑ ዳታዎቹን እነሱን የሚይዝልን ነው። ለምሳሌ አንድ ኢምፕሎይ እንውሰድ። አንድ ኢምፕሎይ ሲቀጠር ለምሳሌ የተለያዩ ፎርማሊቲ ፈርስት ኔም ሊሆን ይችላል፣ ላስት ኔም፣ ሚድል ኔም፣ ዋሬቨር የተለያዩ ዳታዎች አሉ። የእነሱን ሁሉ ሪከርድስ ወይም የምናስቀምጥበት እሱን ሁሉ ያዘልን ምን ይባላል? ቴብልስ ይባላል። ዲፈረንት ቪው ኦፍ ቴብልስ አለ። ለምሳሌ ዲዛይን ቪው አለ፣ ዳታ ሺት ቪው አለው፣
ፒቮት ቴብል ቪው አለው ሌላ ፒቮት ቻርት ቪው አሉት ማለት ነው አሁን ዲዛይን ቪው ላይ ከሆነ ክሬት ፊልድስ ነው ፊልዶችን ክሬት የምናደርግበት ነው እንግዲህ ፊልድስ እንደነገርኳችሁ ስለ አንድ ኢምፕሎይ ካወራን ብዙ ፊልዶች ሊኖሩ ይችላል ኔም ፈርስት ኔም ሊሆን ይችላል ላስት ኔም ሊሆን ይችላል ብላ ብላ ዋሬቨር ብዙ ነገሮች ሊኖሩ ይችላሉ ማለት እነዚህን የሚይዝልን ምን ይባላል ዲዛይን ቪው ይባላል ሌላው ዳታ ሺት ቪው ማለት ደግሞ ለምሳሌ እነዚህን ከፈጠርናቸው በኋላ በእነዚህ ውስጥ የምንጨምራቸው ዳታዎች ወይም ሪከርዶች አሉ ምን ለምሳሌ አድ ማድረግ ሊሆን ይችላል አድ ስናደርግ ፈርስት ኔሙ ማን ሊሆን ይችላል somebody እሱን ኤዲት ማድረግ ልንፈልግ እንችላለን ኤዲት ስናደርግ ዲሊት ማድረግ ስንፈልግ እነዚህ ምን ይባላሉ ዳታ ሺት ቪው ይባላሉ ማለት ነው ፒቮት ቴብል ቪው ደግሞ ማለት ሳመራይዝ ዳታ አባውት ግሩፕስ ኤንድ ሪከርድስ ነው ሳመራይዝድ የምናደርግበት ነው ለምሳሌ ሳመራይዝ ስናደርግ ለምሳሌ ከመዘገብናቸው ውስጥ ምን ያህሉ ሴት ነው ምን ያህሉ ወንድ ነው ወይም ሪፖርት ሊሆን ይችላል ማለት ነው ሪፖርት ሊሆን ይችላል ሳመራይዝ የምናደርግበት ፒቮት ቪው ይባላል ማለት ነው ሌላው ቻርት ቪው ደግሞ ቻርት አሶሺየትድ ቱ ፒቮት ቪው ነው ለምሳሌ ቻርት ቪው ማለት የህዝብ ቁጥር የተለያዩ ቻርቶች አይታችሁ ታውቃላችሁ ለምሳሌ ከ1990 እስከ 2000 የሴት ቁጥር ይሄን ያህል ነበር የወንድ ቁጥር ይሄን ያህል ነበር ከምኑ ጋር ተያይዞ ማለት ነው ከሳመሪው ወይም ከሪፖርታችን ጋር ተያይዘን የምንሰራው ነገር ደግሞ እንግዲህ ፒቮት ቻርት ቪው ይባላል ማለት ነው ስለዚህ አራት አይነት ቪውዎች አሉ ቴብል ምን ማለት እንደሆነ እዚህ ጋር ደግሞ መያዝ አለባችሁ ማለት ነው ከዚህ በመቀጠል እንግዲህ ቴብል ክሬት ስናደርግ ምን የሚባሉ ነገሮች አሉ ሁለት ነገሮችን መያዝ አለብን ፕራይመሪ ኬ ኤንድ ፎሬን ኬ የሚባሉ ነገር አሉ እነዚህ ነገሮች በግልጽ ማወቅ አለብን ማለት ነው ፕራይመሪ ኬ ምንድነው ዩኒክሊ አይደንቲፋይ ኢች ሪከርድስ ኢን ቴብል ነው ለምሳሌ ዩኒቨርሲቲ ውስጥ ስትማሩ አይዲ አላችሁ አይዲያችሁ ያንዳችሁ አይዲ ከሌላው ሰው አይዲ ይለያያል ምክንያቱም የምትለዩበት ነው ማለት ነው ስለዚህ እዚህ ጋር ፕራይመሪ ኬ ማለት ደግሞ አንድን ሰው ወይም አንድን ሪከርድ እዛው ውስጥ ያለውን ሪከርድ ፕራይመሪሊ አይደንቲፋይ የምናደርገው ለዛች ሪከርድ ብቻ የምንሰጠው እሱ ምን ይባላል ፕራይመሪ ኬ sometimes if there is no unique value each table database designer may use auto number accessing ሊሆን ይችላል ማለት ነው እንግዲህ ፕራይመሪ ኬ ቫልዩ ካልሰጣችሁት ወይም ዩኒክ ቫልዩ ካልሰጣችሁት አውቶ እንግዲህ እየጨመረ እንደሄድ ይችላል ይሄ ማለት ደግሞ ለምሳሌ 1 2 up to infinity እንደዚህ ያለ ይጨምራል ማለት ነው ስለዚህ ለአንድ አካል ብቻ የምንሰጠው ነገር ወይም ለዛ ሪከርድ መለያ የምናደርገው ነገር ፕራይመሪ ኬ ይባላል ለምሳሌ ስቱደንት ነምበር ሄልዝ ካርድ ነምበር ሊሆን ይችላል ለምሳሌ ስትታመሙ ለናንተ ብቻ የምትሰጣችሁ ለምሳሌ ሁለት ሰዎች የተለያዩ ስም የተመሳሳይ ስም ሊኖራቸው ይችላል ምን ላይ ያቸው ባይዲያቸው ሊሆን ይችላል ወይ እሱ ምን ይባላል ፕራይመሪ ኬ የምንለይበት ሚንስ አይደንቲፋይ የምናደርግበት ሚንስ ይሆናል ማለት ነው ፎሬን ኬ ማለት ደግሞ ፕራይመሪ ኬ የነበረው ከሌላ ቴብል ጋር ሂዶ እዛኛው ቴብል ላይ ፎሬን ኬ a field one table that use primary key in another table ይሆናል እዚህ ቴብል ላይ ፕራይመሪ ኬ ተጠቅማችሁ ከዛ ቴብል ጋር ኢንተግሬት ወይም ሪሌት ማድረግ የምንፈልጉበት ሚንስ የዚህኛውን ፕራይመሪ ኬ ከወሰዳችሁ ዛ ፎሬን ኬ ይሆናል ማለት ነው it is with this value can build relation between tables ነው ሁለቱ ቴብሎችን ወይም የተለያዩ ቴብሎችን ለነሱ ሪሌሽን ክሬት ለማድረግ ከፈለግ ምን እንጠቀማለን ፎሬን ኬ ማለት ነው እንግዲህ ፎሬን ኬ ክሬት ስናደርግ ሁለት ነገር ሳቲስፋይ ማድረግ አለበት ማለት ነው አንደኛ any foreign key values is a value appearing in the table reference table or null value ሊሆን ይችላል ማለት ነው ለምሳሌ እዚህ ጋር የነበራችሁት ከዚህ ጋር ስትወስዱ እዛኛው ላይ ቴብል ላይ ዳታዎቹን መቀበል ይችላል ማለት ነው ሪሌትድ ካረጋችሁት ሌላኛው ደግሞ ናንኬ ወይም ሬጉላር ፊልድ ኢን ዳታቤዝ ሊሆን ይችላል ማለት ነው ስለዚህ ሁለት ነገሮችን ማሟላት አለበት
ሌላው እንግዲህ የምናይ ፎርም ኪውሪስ ሪፖርትስ እንግዲህ እነዚህ ነገሮች ቲዮሬቲካል ፓርቶችን እናያቸው እንጂ ሞር ኦቨር ፕራክቲካል ፓርቱ ላይ ያንዳንዱን ነገሮች እናያለን ማለት ነው። ስለዚህ ፎርምስ ማለት ለምሳሌ አንድ ዳታ ስናስገባ እዛ ዳታ ውስጥ እንዴት አድርገን ለምሳሌ እንደዚህ ፕሮዳክት ኔም፣ ኤምፕሎይ፣ ከስተመር ኔም፣ ሴልስ ኦርደር እያደረግን የምናስገባባቸው እነዚህ ፎርሞች አሉ። ፎርሞች ማለት ለምሳሌ ቴክስት ፊልድ ሊሆን ይችላል፣ ሌቭል የሚባላሉ ቴክስት ፊልድ። እነሱን ክሬት ካደረግንላቸው በኋላ ወደ ቴብሉ የምናስገባበት ሚንስ እሱ ፎርም ይባላል ማለት ነው። ኪውሪስ ማለት ደግሞ እንግዲህ ኪውሪስ ማለት እዛ ውስጥ ስናስገባ የምንሰጣቸው ቫሊዴሽን ሊሆን ይችላል፣ ኢንሰርት የምናደርግበት ሚንስ ሊሆን ይችላል፣ የተለያዩ ነገሮች። ሪፖርት እንግዲህ እንደምታውቁት ከሆነ ያው ፌች የምናደርግበት ሚንስ ወይም ሳማራይዝድ የምናደርግበት ሚንስ ነው ማለት ነው። እንዴት ክሬት እናደርጋለን የሚሉትን እናያለን ማለት ነው። እሺ ሌላው እንግዲህ ከሰራን በኋላ እንዴት ባክአፕ መስራት እንችላለን የሚሉትን ነገሮችን በዚህ ፖርሽን ሞሮቨር ፕራክቲካል ፓርቱ ላይ እናያለን። እንዴት ነው ዳታቤዙን ባክአፕ ማድረግ የምንችለው የሚሉትን እናያለን። ሌላው ፊልተር እንዴት ማድረግ እንችላለን። ለምሳሌ ፊልተር ማድረግ የሆነ ዳታዎቹን አሉ ከነዛ ውስጥ ፌች ማድረግ ብንፈልግ በምን አይነት ሚንስ ፊልተር እናደርጋለን፣ ፊልተር ሜቶድስ እንዴት ክሬት እናደርጋለን የሚለው ሁለት አይነት ፊልተር አለው። አንደኛ ፊልተር ባይ ሴሌክሽን ሊሆን ይችላል፣ ሁለተኛ ፊልተር ባይ ፎርም። ስለዚህ ዳይሬክት ሴሌክት አድርገን በፎርምም እንዴት አድርገን የሚለውን ፕራክቲካል ላይ ያለን እንግዲህ እንደ መግቢያ ያክል ይሄን ያህል ካየን የዛሬው ፖርሽን ይሄን ይመስላል። በቀጣይ ግን በሰፊው ያንዳንዱ ፓርት ፕራክቲካሉንም ቲዮሪውንም እናያለን። እናንተ ግን አሁንም ማሳሰባችሁ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ማድረግ እንዳትረሱ። አመሰግናለሁ። በቀጣይ